ስሜ ቅዱስ ክርማ ይባላል። እድሜ 15 ነው። ስዕል ከጀመርኩ በጣም ቆይቻለሁ። በ6 ወይ በ7 ዓመቴ ምናምን ነው። ያው ሙነጫጭር ነበረ። ያው ታላቅ ወንድሜ የሚስል ነበር እና ከሱ ጋር እንፎካከር ነበር። በዛ አጋጣሚ ነው በቃ መሳል የጀመርኩት። ያኔ ያው ልጅም ስለነበር ካርቱን ፊልም ምናምን ስለማይ ያው ካርቱን ፊልም ላይ ያሉ አሻንጉልቶች ምናምን እየሳልኩኝ እነሱን ነበር። እኔ ስስል አብሮ ይስል ነበረ እና ከኔ ጋር የሆነ የመፎካከር አይነት ስሜት ውስጥ ገባ ምናምን እና በጣም ደስ ይለኝ ነበረ። ስለሚሞክር የነበረ በጣም ትንሽ እያለ ነበረ። እሱ ትንሽ ነው፣ የአስር ዓመት ጋፕ ነው ያለን በመሀላችን እና ባይዘ የሆነ ሰዓት ላይ ለውጡን ሳየው በጣም እየተሻሻለ በጣም እየተሻሻለ ሲመጣ በቃ ማንም አይደርስበትም ከአሁን በኋላ ራሴ የደመደምኩበት ጊዜ ላይ ደርሻለሁ አሁን ማለት ነው። አብዛኞቹ ስዕሎች ፖርትሬት ናቸው። የሚሆነበት ምክንያት በራሴም እሰራለሁ ቢሆንም ግን አይ በደንብ የሰውን ፊት አቀማመጥ ምናምን በደንብ እስክረዳና እስካውቅ ድረስ በፖርትሬት ለመጀመር ነው ማስበው። ቅዱስ ግርማ ስዕሎቹ በብዛት ፖርትሬት ወይም ደግሞ የፊት ምስል ነው፣ የሰዎችን የሰው ምስል ነው የሰራው። ከስዕሉ እንደምረዳው ጥሩ ይሰራል፣ ጥሩ ነው። በዚህ ከእድሜው ጋራ ደህና እና ጥሩ እየሰራ ያለ ነው። እኔ ነኝ ገፋፍቼ ወደ ፖርትሬቱ የከተትኩት ብዬ ራሱ አንዳንዴ ያስባለሁ። ፖርትሬት እኔም ምስላቸው ብዙ ፖርትሬቶች፣ የራሴን ስዕሎች፣ የሰው ስዕሎች ነው ምስለው እና እሱም ወደዛ እየተጎተተ ይመስለኛል እና እኔም አንዳንዴ የሆነ ጫና አሳድሬ ይመታለሁ ወይ ምናምን እላለሁ። ስዕል ጊዜ የሚፈልግ ነገር ነው እና በቃ አሁን ኮሮና ሲገባ ምናምን መስራት ጀመርኩኝ። አብዛኛውን ጊዜ ደግሞ ለመሳል የሚመቸኝ ለሊል ለሊት ነው። የሚረብሸኝ ሰው የለም ያኔ። ለውጡ በጣም ነው የሚያስደንቀውን ለመናገር። እዚህ ደረጃ እኔ አሁን እንደዚህ አይነት ስዕሎች ራሱ በቅርብ ነው ማየት የጀመርኩት። እንደዚህ ሱፐር ሃይፐር ሪያሊስቲክ የሚባሉት አይነት ስዕሎችን በቅርብ ነው ሌሎች ሰዎች ራሱ እንደሚስሉ ራሱ የተረዳሁት። ይሄ ኦልሬዲ ወደ ሪያሊቲ በጣም የቀረበ ነው። ይሄ በየትኛውም የዓለማችን ሀገሮች ውስጥ ብዙ ሰዓሊዎች አሉ፣ እንደዚህ ፖርትሬት ብቻ የሚሰሩ ሰዓሊዎች እና አሁን ቅዱስ በዚሁ ሊቀጥልም ይችላል፣ ወይም ደግሞ ፖርትሬትና ተጨማሪ ደግሞ አንዳንድ ነገሮችን አንዳንድ ታሪኮችን ወይም ደግሞ የሰዎችን እንቅስቃሴ የሌሎችን ድርሰት ኮምፖዚሽን ሊሰራ ይችላል። እንግዲህ ምናልባት ፍላጎቱ ካለው እና ውስጡ ከነገረው እሱ የሚከተላቸው የስዕል ስልቶች ፖርትሬት አርት የሚባሉ ፖርትሬቶችን ነው የሚስለው። የሰውን ምስል የሰውን ፎቶን ለምሳሌ ብቻ ወይ የሰውን ምስል ወይ ከዚህ በፊት የተሳሉ ስዕሎችን ሊሆን ይችላል። እሱን ቁጭ ማድረግ እሱን እንዲሁም ከስዕሉ ወይም ካለው ነባራዊ ሁኔታ ጋር በጣም በተቀራረበ መልኩ የመሳል አይነት ስዕሎችን ነው የሚስለው። ብዙ አይነት እኔ እንኳን በማውቃቸው ብዙ አይነት የስዕል አይነቶች አሉ። አብስትራክት የሚባል አለ። አሁን እንደዚህ ኔቸር ተፈጥሮን ብቻ የሚስሉ አይነት ሰዓሊዎች አሉ። አብስትራክትም ይመቻል፣ በደንብ ይገለጻል። ለመገለጽ በጣም የሚያመች አይነት የአሳሳል ዘዴ ነው እና ግን ለእኔ በጣም ከሁሉም የሚመስጠኝ ይሄ በቃ ሪያሊስቲክ ነገር ነው። በቃ ፎቶ በቃ ከፎቶ ብዙ የማይለይ ስላለ በቃ እውነታውን የሚያንጸባርቅ በካንቫሳቸው ላይ እውነታውን የሚያንጸባርቁ ሰዓሊዎች አሉ በጣም ብዙ። አሁን ግን ባለው በዚህ በፖርትሬት ስራው በጣም የተዋጣና በጣም ቆንጆ ነው። ከእድሜውም ጋራ ጥሩ ሰዓሊ ይወጣዋል። ግን ምንድን ነው ያለኝ አስተያየት፣ ሌሎች ኮምፖዚሽን ድርሰት መስራት ቢጀምር ለምሳሌ የገበያ ሲኖችን ወይም በዓላትን እንዲህ አንዳንድ ራሱ የሚሰማውን የሚያየውን የሰው ልጅ እንቅስቃሴ የትምህርት ቤት ሊሆን ይችላል፣
በአካባቢው ያለው ሰፈሩን ሊሆን ይችላል እንደዛ አይቶ ሌላ ድርሰት መስራት ድርሰት ኮምፖዝ ማድረግ ነገር የኮምፖዚሽን ነገር ቢሰራ እና ቢጀምር ለወደፊት ጥሩ ይሆናል ግን በዚህም ለመቀጠል ይችላል ምክንያቱም በአለማችን ላይ የታወቁ ፖርትሬት አርቲስቶች አሉ እንደነሱ መሆን ይችላል ይሄ ደግሞ መጀመሪያ አካባቢ ነበር ይሳልኩት ሃይፐር ሪያሊስቲክ ሃይፐር ሪያሊስቲክ እንደሚባለው ማለት በቃ ፎቶ በጣም ብዙ ሰው ስለወደደው በቃ በደም ብድነሳሳና ሌሎችን አሪፍ አሪፍ ስራዎችን እንድሰራ አርጎኛል። ይሄ የክርስቲያኖ ሮናልዶ በደም ጊዜ ሰጥቼ ሰራሁት በቃ እያንዳንዱ ነገር ሰርቼዋለሁ። ያው እንዲህ ሃይፐር ሪያሊስቲክ የሚባሉት በቃ ስዕሎች ማለት ጊዜ ፈጃሉ። ምክንያቱም እያንዳንዱ ነገር ነው የምትሰራው እያንዳንዱ ፊቱ ላይ ያለውን እያንዳንዱ ቀዳዳው ላይ ሊሰራ ይችላል እና በቃ እንስ ሰራ ያው በጣም ብዙ ሰው ወዶል ነበር ያው እነዚህ የቅርብ ጊዜ ስራዎች ናቸው ያው እዚህ ጋር በውሃ መጀመሪያ እንዴ ሳልኩት ውሃ እንዴት ምን ያህል በቃ የውሃውን ፊሊንግ ለማምጣት ነው የሞከርኩት ውሃ እንዴት ሰው ላይ ሲፈስ ያመጣው ነገር ምናምን በቃ ደስ ይላል ብቻ ስለወደድኳቸው ሳልኳቸው ያው ፖርትሬት ናቸው ሁሉም አብዛኞቹ ፖርትሬት ናቸው እዚህ ጋር ምን ላየው የሪሊስቲክ ስዕል ነው የእውነታ ስዕል ነው ኦኬ ይህ የእውነታ ስዕል አንድ ነገር እንዳለን ያቀረበልን ያሳየን አሁን የራሱንስ ነገር የራሱ ኮምፖዚሽን ድርሰት ቅድም ያልኩሽ እሱን ነገር እንዴት ነው እሱን ነገር እንትን ለማድረግ ምናልባት መጻፎች ቢያነብ ማለት ልክ ከተረት መጻፍ መጀመር ይችላል እኮ ከተረት መጻፎች ጀምሮ እስከ ትልልቅ ጸሐፊዎች የነከበደ ሚካኤልን እና የነ ሐዲስ ዓለማ የሌሎችንም ቢያነብ የበለጠ ይሄ ኢማጂኔሽን ወይ ደግሞ ምስል መፍጠር ምስል ለመፍጠር ያ ማንበቡ የሆነ ደረጃ ሊያሳየን ይችላል። ስዕል ያው ትረካ አዳምጣለሁ ትረካው የሙዚቃ ምክንያቱም በጣም ተመስጦስ ይከተኛል ምክንያቱም በቃ አብዛኛው ጊዜ ለሊት ለሊት ነው ስለው ምክንያቱም ይረብሽኝ ስለሌለ እየሳልኩም ቢሆን አይምሮዬ ያንን ነገር ያዳምጣል እና በደንብም ትኩረት ሰጥቼ ስለማዳምጥ ትረካ ምናምን ስሰማ እና ብዙ መጻፍቶችን ጨርሻለሁ የዓለም አመለካከት ሊያሳየን የሚችለው መጻፎችን ሲያነብ እንደነሞ የራሱም ደግሞ ከዚህ ከፖርትሬት ወጥቶ ሌሎች ነገሮችን ሲሞካከር ከሚያየው ነገር እኮ መነሳት ይችላል በስዕል ትምህርት አልታገዘም አልታገዘም እና በአዋቂዎች ቢታገዝ ኖሮ ደግሞ የተሻለ ደረጃ ይደርሳልና እቺን እንግዲህ በራሱ ጥረት ያገኛቸው በራሱ ጥረት ሌሎች ጓደኞቹን እየጠየቀ እንዴት እንደሚስሉ ለመረዳት እየሞከረ ይሳለውና የተሻሉ ነገሮች እነዚህ ነገሮች ቢመቻቹለት በጣም የተሻለ ቦታ ትልቅ ደረጃ ይደርሳል ብዬ አስባለሁ። የስዕል ትምህርት ቤት አልተማርኩ ራሴን በራሴ ነው ያስተማርኩ ግን ወደፊት ቅብ ምናምን መማር ፈልጋለሁ የቀለም ቅብ ማን ነው ምክንያቱም ያው ቅብ ላይ ያለኝ ችሎታ በደንብ ማሳደግ ፈልጋለሁ ዋናውም እሱ ነው ብዬ አስባለሁ። በአካባቢው እንዲህ ሰዓሊዎች ካሉ ከነሱ ጋር መገናኘት ስራውን ማሳየት ከዛ በኋላ ደግሞ እዚህም ቢመጣ ሁላችንም ልናግዘው ልንረዳው ባለን ጊዜ ባለን እንሞክራለን እና የሱ እንትን ነው ፈቃደኛ ሆኖ መጥቶ ያንን ነገር መታገል አለበት መልፋት አለበት ያ ሁሉ ነገር እንዲ በቀላሉ አይገኝም ኤግዚቢሽኖች ሲዘጋጁ ሄዶ ማየት ሙዚየሞችን ሄዶ መጎብኘት ይሄን ከዚህ ጋር ነው ብቻውን ዝም ብሎ ስዕል ብቻ መስራት ሳይሆን ያንን ያሰፋለታል ከባሽ ከሳሎች ጋር መገናኘት ጋለሪዎችን መጎብኘት ሙዚየሞችን መጎብኘት ያ የበለጠ ያሳደገ ይሄዳል። ስራስ እንኳን እኛ እንደምናቃት እቺ ኤችቢ የምትባል እቺ አሁን በየሱቁ የምትሸጣ ኤችቢ ናትና ሃይላይተርም አለ ብላክ የሚያደርግም አለ ኤችቢትና ቢቤት የሚባልና እስከ 12 ቢ ድረስ እንኳን እኔ በግሌ አቃለሁ እነሱ እንኳን አያገኝም እሱ የሚገርምሽ ማለት ነውና በተራ ስራስ ነው 2B 3B የሚባሉ እነዚህ 2B ያው ብላክ የሚያደርጉት እዛ 12 በጣም ያጠቁራል 2 ደግሞ በጣም በትዝስም ቢሆን ያጠቁራል ከአንድ ይሻላል ማለት እና እንደዛውም ደግሞ ነጭ ስራስ ራሱ አለ ነጭ ስራስ እኛ አሁን ነጭ ስራስ አናገኝም እዚህ ሀገር ላይ ማቴሪያሎቹ አይገኙ በጣም ጥቂት ቦታ ነው የሚገኙት እንዲህ ሁሉም ቦታ ምናምን አይደለም የሚገኙት እና እነሱ ማግኘት ራሱ አንድ ፈተና ነው
በቃ በኖርማል እስከ ቅርብ ጊዜ ድረስ መጠቀሙ ፊክሰርና ኖርማል ኤችቢ ፔንስል ነበር መጠቀሙ። ስለዚህ ማቴሪያሎቹ ያው ሊሰራ ይገባል እዛ ላይ በጣም አይገኙም በቃ። እና እነሱን ባገኝ የተሻለ በጣም አሪፍ ስራ ሰራለሁ። በጣም ብዙ በቃ ሪያሊስቲክ የሆኑ ስራዎችን ለመስራት በቃ የተራቀቁ ማቴሪያሎች ያስፈልጋሉ አብዛኛው ጊዜና እኔ ደግሞ የምጠቀማቸው ማቴሪያሎች ከዛ ትንሽ ዝቅ ያለ ነው። በጥቂት ስራዎች ነው የምሰራው። አሁን ሻራ በጣም ብዙ ኮስት በደንብ ብዙ ማቴሪያል ይጠይቃል። ስራስ ግን በአንድ ስራስ ብቻ ራሱ መሳል ይችላል። ለዛ በደንብ ሪያሊስቲክም ለማድረግ በቃ ስራስ ተመችቶኛል እና በስራስ ነው በደንብ የስራስ ችሎታዬ ነው ለማዳበር ሞክረው። ያ የሁሉም ችግር ነው ያው ምንም እዚህ ሀገር አይመረትም። ስለዚህ ብዙ ከውጭ ነው የሚመጣው ውድ ነው ብዙ አይገኝም። ግን ባለው በራሱ ሐሳቡን ካስቀመጠው እዛ ደረጃ ላይ ሲደርስ ሊኖረውና በቀለም እና በፕሮፌሽናል ሳሊስ በሚሰሩበት በካንቫስ በቀለም በቅርጽ በተለያየ መልክ ሊያቀርብልን ይችላል። ማይማርክ ስዕል የለም ሁሉም ስዕል ይማርካል። ግን በጣም ከማደንቃቸው ሳሊዎች መካከል አርቲስት መዝገቡ ተሰማ በቃ በጣም ቃላት የለኝም በቃ በጣም በጣም የሚችል ሳሊ ነውና በቅርቡ ነፍሳቸውን ይማሩ አርቲስት ለማጉያም እርሳቸውም በጣም የሚደነቅ ተስቶ ያላቸው በጣም ጀግና ሳሊ ናቸው። አና አፈወርቅ ተክሌ ገብረ ክርስቶስ ደስታ እሱ አብስትራክት ነው ገብረ ክርስቶስ ደስታ ያው ቢሆንም ውስጥ ያለው ነገር በጣም ደስ የሚል በደንብ ማየት ያስፈልጋል። እይታ ስዕል ማለት ልኬት ነው ማለት እዚህ ጋር የምታክል ወረቀት ላይ ያየሻትን ነገር በዚህ የሚያክል ወረቀት መገልበጥ የሚያስችል አይነት ተስጦ ነው እና እይታንም ያዳብራል። ስዕል ሁሉም ሰው ቢችል ስዕል ጥሩ ነው። ምክንያቱም በቃ ስዕል የሚችል ሰው በአብዛኛው የሙያ መስክ ቢሄድ ውጤታማ የመሆን እድሉ ከፍ ይላል። ማለት እይታው ነው እይታው በደንብ ይዳብራል። የሳሌዎችን የህይወት ታሪክ የሚናገር መጽሐፎች ወይም ቪዲዮዎች ያው አሁን እንትን ከኢንተርኔትም ላይ ስማቸውን ወስዶ ጎግል ቢያደርግ ያ እንትኑ እየጨመረለት ይመጣል። እኔ ማስበው መሰራት ያለበት ከታዳጊዎች ከህፃናት ጀምሮ ምክንያቱም እነሱ ናቸው እያደጉ ሄደው ሀገር የሚረከቡት እና እነሱን ከዛ እድሜ ጀምሮ ችሎታቸውን አውቀው በቃ መክሊታቸውን በደንብ እንዲያውቁ ማድረግ ያስፈልጋል። እና ያንን መክሊታቸውን እንዴት አድርገው እንዲህ ማጎልበት እንደሚቻል ምናልባት ያንን ሙያ ካደጉ በኋላ ሊሆን ይችላል። ግን ቢያንስ ጎብዘው መገኘት አለባቸው በዛ ነገር ብዬ አስባለሁ። ታዋቂ ናቸው የምንላቸው ሰዓሊዎችን እንኳን እንትን ብናደርግ ያ ነው መንገዳቸው። ያንን ጥያቄ ለመመለስ ነው የደረሰበት። በየጊዜው ይቀያየራል፣ በየጊዜው አዳዲስ ሀሳብ ይመጣል። ከጊዜውና ከዘመኑ ጋር አብሮ የመሄድ ያንን ጥያቄ ለመመለስ መሞከር ያ ነው እንግዲህ ስዕል ወይም ወርክ ኦፍ አርት ወይም የስዕል ስራ የምንለው በዛ ደረጃ ያለ ነገር ነው። ትምህርት ቤት ባለፈው ያው ውድድር ነበር ስለ ኮሮና ሳሉ ተብሎ ያው እሱን አንድ ማስክ ያደረገች ሴት ሰርቼ ያው እንቧ እየመጣ ያው ያቺ ሴት ታፍናለች እንደዚህ አይነት ሴት ሰርቼ አንደኛ ወጥቼ ነበር። አዎ ይሄው ነው እንግዲህ ይህንን ስራውን በንባብ ይደግፈው በማንበብ በመወያየት ከሰዎች ጋራ ከጓደኞቹ ጋራ ከታላላቆቹ ጋራ ይህንን ነገር ያነበበ እየተወያየ እንትን ካለበት ትልቅ ሰዓሊ ይሆናል ብዬ አስባለሁ። ይሄ ደግሞ ለታላቅ እህቴ ስጦታ የሰጠሁት ለማስተርሷ ስጦታ ጊፍት የሰጠዋት ነው። ሰይ ብዙ ነገር ማወቅ አለበት፣ ብዙ መጽሐፎች ማንበብ አለበት፣ ብዙ ነገር ማወቅ አለበት። ለምን አለማችን ከጊዜ ወደ ጊዜ በጣም እያደገች እና እነኛን ነው ውድድር አለ እና የተሻሉትን ነው አለማችን ተቀብላ የምታስተናግደው።
ያንን እዛ ውስጥ ለመግባት ከፈለገ ብዙ ማንበብ አለበት፣ ብዙ መስራት አለበት፣ ብዙ መልፋት አለበት እንደሌላው ሙያ ሁሉ። ወደፊት ያው ሳሊ ለሞ ነው ማሰው ያዝናናኛል ስለ ያዝናናኛል ደስ የሚል ነገር ነው። ያው እንደዛም ሆኖ ወደፊት ያንን ችሎቴ በደንብ አጠናክሬ ያው ሳሊ ለሞ በጣም ጎብ ሳሊ ሞን ፈልጋለሁ። ማት እንደዚህ አይነት ትልቅ ደረጃ ቢደርስ በስዕሉ በጣም ታዋቂ ሳሊ ቢሆን ትልቅ ደረጃ ቢደርስ በጣም ደስ የሚለኝ እሱ ነገር ግን ሊሆን ይችላል ያው በትምህርት ሲታገዝ ነውና በትምህርት ታግዞ አርቱንም ተምሮ በስነ ስርዓት አሁን ዝም ብሎ በዘፈቀደ እየሳለ ስለሆነ እሱን ነገር ደግሞ ፕሮፌሽናል በሆነ ነገር ቢያሳድገውና ወደ አርቱ ቢገባ በጣም ደስ ይለኛል። ቤትም እርግጠኛ ሆኜ የምነግርሽ ሁሉም ይደግፈዋል በትምህርቱ ታግዞ የተሻለ ህይወት እንዲኖረው። ግን ካልሆነ ትምህርቱን በዚህ በኩል አድርጎ ሳሊ ብቻ በጣም የሚከብድ ይመስለኛልና በትምህርት የታገዘ ቢሆንና በተሻለ ደግሞ እሱም ራሱን የሚያሳድግበት መንገድ ቢኖር እኔም ደግፋለሁ። ጀምሮታል፣ ይቀጥልበት ይህ ስራ። ከዛ ህይወት የት ጋር እንደምታደርሰው አናቅም፣ ያው ትንሽ ይከብዳል እንትን ማለት ግን ያው አሁን ባሳየን ነገር ግን በዚሁ ቢቀጥልና ብናየው ጥሩ ነገር ነው። ይህን የሚያመጣው ጥላው ነው። ጥላ ስል ሲሳል ጥላይ በአንድ በኩል ይኖራል ወይም ብርሃን ይኖራል። የሚጨልም ፓርት አለ፣ የሚነጣ ፓርት አለ። እና ፊት ሲሸበሸብ አሁን ይህ ሰሮታ እዚህ ጋ አጥቁሬ እዚህ ጋ እያነጠው፣ ምክንያቱም ብርሃን የሚገባበት ቦታ አለ። እና አሁን ይህ ስል አሁን ደግሜ ብሰራው አሻሽዬ እሰራዋለሁ። ይህ ከአንድ አመት በፊት የሳልኩት ነው፣ በሶስተኛ ወር የሳልኩ ነበረ። እና ድጋሚ ብሰራው ፎቶ ለማስመሰል ጥራለሁ ብዬ አስባለሁ። በዚህ በስዕሉ ብቻ ሳይሆን ትምህርቱ መክፈት አለበት ራሱ። አሁን እዚህ ለመግባት ስዕል ትምህርት ቤት ለመግባት እኮ 12ኛ ክፍል ነጥብ ማምጣት አለበት። ከዛ ደግሞ ከገባ በኋላ ደግሞ እዚህ የሚሰጠውን ትምህርቶችን በጥሩ እንትን ለማለፍና ለመስራት ወደሚቀጥለው ክፍል ብዙ መልፋት አለበት። ትዕግስት ይጠይቃል፣ መስራት መልፋት ይጠይቃል። ማመስገን ፈልገው ቤተሰቦች ጓደኞቼም በቃ ስዕሎቼን አይተው አሪፍ አስተያየት ነው የሚሰጡኝ፣ በጣም ሞራል ነው የሚሰጡኝ እና ያ ሞራል ስሰማ ደግሞ በደንብ ሌላ ከዛ የተሻለ ስራ እንድሰራ እና እነሱንም ለማስደነቅ በቃ በስዕሎቼ ደስ እንዲሰኙ ማድረግ ነው የምፈልጉ እና ከዚህም በጣም አሪፍ አሪፍ ስራ ወደፊት በጣም ከአንዱ ስዕሌ ጋር ያለው ልዩነት ቀላል አይደለም። ማለት በጣም እያሻሻልኩ ነው የሚሄደው እና በጊዜ ሂደት ደግሞ በጣም በቃ እንከን አልባ ስዕሎችን ለመሳል እፈልጋለሁ።